Okay, እንደምን ቆያችሁ? የኢትዮ ቱቶሪያል በሰዎች አሁን እንደነገርኳችሁ ክፍል 2 ነው። በክፍል 2 ኮምፒውተራችን ፎርማት ለማድረግ የሚያስፈልገን ቅድመ ሁኔታ ባለፈው አይተናል። አሁን ደግሞ እንዴት አድርገን የፎርማት ከማድረጋችን በፊት ፎርማት የምናደርግበትን ዲቫይሱን ቡተብል እናደርጋለን የሚለው ክፍል ነው ማለት ነው የሚያሳያችሁ። ተከታተሉኝ፣ ሰብስክራይብ አድርጉ። ከዛ የሚቀጥለው ሲሪየሶችን ትከታተላላችሁ ማለት ነው። ኦኬ፣ ስለዚህ ቡተብል ለማድረግ ፍላሽም ወይ የተለያየ ዲቫይስ ቡተብል ለማድረግ ማየት ያለብን ነገር ምንድነው? ፎርማት ለማድረግ መጀመሪያ ምን ማድረግ አለብን? መጀመሪያ እነዚህ ነገሮችን ማሰብ ያስፈልጋል ማለት ነው። ስለዚህ ቡተብል ዲቫይስ መለየት የሚለው ምንድነው? የኛ ኮምፒውተር ምን ያክል የዩኤስቢ ፖርት አለው፣ ምን ያክል ደግሞ ሲዲ ድራይቭ አለው ወይስ የለው። አንዳንድ ኮምፒውተር ሲዲ ድራይቭ የለውም፣ አንዳንድ ኮምፒውተር ሲዲ ድራይቭ አለው። ስለዚህ እኛ መጀመሪያ ፍላሽ ካለ ፍላሽ በፍላሽ ሰክተን ኮምፒውተሩን አዲሱ ሶፍትዌር ኦፕሬቲንግ ሲስተም ፎርማት እናደርግ ማስነሳት። ፍላሽ ከሌለ ደግሞ የፍላሽ መሰኪያ ከሌለ በሲዲ ሰክተን በሲዲ አስገብተን በሲዲ ፎርማት ማድረግ እንችላለን ማለት። ስለዚህ አብዛኛው ኮመን አንድ ኮምፒውተር ሲንግል ኮምፒውተር ላይ የተለመደ የዲቫይስ ምንድነው? አብዛኛው ሲዲ እና ዩኤስቢ ድራይቭ ነው ማለት ነው። ግን አሁን ሞደርን የሆነ ኮምፒውተር ላይ ምንድነው? ከሲዲ ይልቅ ምንድነው ዩኤስቢ ፖርት በጣም አለ ማለት ነው። ለምን እንደዛ ሆነ የሚቀጥለው ጊዜ የምናየው ይሆናል። ሌላ ጊዜ እናያለን ኢንዲፔንደንት በሆነ ቱቶሪያል። ስለዚህ ዛሬ ፎርማት ማድረግ ስለሆነ በዚህ ከዚህ ጋር የተገናኘ ነገር ብቻ ነው የምናወራው። ስለዚህ መጀመሪያ ቡተብል መከለየን በኋላ ዲቫይስን መለየት ማለት ምንድነው? አንደኛ ምን አይነት ለኮምፒውተራችን ምን ያክል ፖርት አለው፣ ሁለተኛ ደግሞ በምን ቡተብል እናርክ፣ በፍላሽ ነው በሲዲ ነው በሃርድ ዲስክ። ስለዚህ አንዱን ከመረጥን በኋላ ከዛ በኋላ እሱን ለምሳሌ ፍላሽ ከመረጥን ፍላሹን ቡተብል የሚያደርግ ሶፍትዌር መምረጥ አለብን ማለት ነው። ምን አይነት ሶፍትዌር ነው? ስለዚህ ዳይሬክት ሰንድ ብለን ወደ ፍላሽ ኦፕሬቲንግ ሲስተም ብንልክ አይቀበልም፣ ቡተብል አይሆንም ወይም ኦፕሬቲንግ ፎርማት ማድረግ አንችልምና። ስለዚህ የሚያስፈልገው ነገር ምንድነው? መጀመሪያ ዲቫይሱን ቡተብል ለማድረግ መምረጥ ሶፍትዌሩን መምረጥ አለብን። ስለዚህ ከመረጥን በኋላ ለምሳሌ የመረጥነው ሲዲ ከሆነ የሲዲ ድራይቭ ላይክ አይሶ ባርነር፣ ለፍላሽ ከሆነ ደግሞ እኔ አሁን ኮመንሊ የሚጠቀመው ምንድነው? ልክ ዩኒቨርሳል ኢንስታለር የሚላል ዩኤስቢ ዩኒቨርሳል ኢንስታለር እሱን ተጠቀማለሁ ዛሬ አሳያችኋለሁ። ስለዚህ ይሄን መምረጥ ማለት ነው። ከዛ ከመረጥን በኋላ ሲዲ ከመረጥን ሲዲ ማስገባት፣ ፍላሽ ከመረጥን ፍላሽ ማስገባት። ዛሬ ግን የማሳያችሁ ምንድነው? ፍላሽ አስገብተን እንዴት እንጠቀማለን የሚለው ነው ማሳየው የሚል ነገር ነው የሚያሳያችሁ። ስለዚህ ቡተብል የሚሆን ዲቫይስ ማስገባት በጣም ወሳኝ ነው ማለት። ዲቫይሱን ካላስገባን ወይ ፍላሽን ካላስገባን መቀጠል አንችልም፣ በጣም ከባድ ነው። ኦኬ፣ ስለዚህ ከዛ በኋላ ምንድነው? ቡተብል ማድረግ ነው ማለት ነው። ስለዚህ ፕራክቲካሊ አሁን የምናየው ይሆናል፣ ተከታተሉኝ። ኦኬ፣ አሁን እንዳልኩት ምንድነው? እኔ የሰክቻለሁ ኦሬዲ ፍላሽ ሰክቻለሁ። ፍላሽ አለ፣ በፍላሽ ቡተብል ለማድረግ ፈልጋለሁ። ስለዚህ ለፍላሽ የሚሆን ሶፍትዌር ፍላሽን ቡተብል የሚያደርግ ሶፍትዌር መምረጥ አለብኝ ማለት ነው። ኦኬ፣ ስለዚህ ሶፍትዌር ሲመርጥ እዚህ ውስጥ ይገባና እዚህ የኔ ሶፍትዌር ያስቀመጣችሁ እናንተ ደግሞ ሶፍትዌር ዲስክቶፕ ላይ ልታስቀምጡ ይችላላችሁ። እኔ አሁን ዲ ላይ ኢ ላይ ያስቀምጣለሁ፣ እናንተ በፈለጋችሁበት ማስገባት ይችላላችሁ ማለት ነው። ኦኬ፣ ስለዚህ አሁን ምንድነው ለኔ ያለኝ? ዊንዶውስ 7 አለ፣ ዊንዶውስ 10 አለ። ከሁለቱ አንዱን ነው ማለት ነው የሚያሳያችሁ፣ አንድ ብቻ ነው። ስለዚህ ይሄንን እንደገና ላሳያችሁ። ይሄ ዩኒቨርሳል ዩኤስቢ ኢንስታለር ከኢንተርኔት ዳውንሎድ ማድረግ ትችላላችሁ። ካስፈለገ ደግሞ ኮሜንት ላይ ጻፉ አታች ያረጋላችኋለሁ በጣም ቀላል ነው ዩኒቨርሳል USB ኢንስታለር ስለዚህ ብዙ አይነት ኢንስታለር አለ ሲፈልጉ ኢንስታለር አለ እኔ ኮመን ለሚጠቀመው ይሄ ነው ስለዚህ ይሄንን እንደዚህ ራይት ክሊክ አድርጌ ኦፕን ኦፕን ማለት ነው ኦፕን ሲል እንደዚህ ፋይርዌሉ ፐርሚሽንን ይጠይቃል ማለት ነው ፐርሚሽኑን ሰጣው ከዛ መጣ ማለት ነው አሁን አግሪመንት አለ በእርግጥ እዚህ ላይ ያለው አግሪመንት ብዙ ጊዜ አንብበን እዚህ ኢትዮጵያ ውስጥ ያላችሁ እንዲው ብታደርጉ ችግር የለም ግን ውጭ ሀገር ያላችሁ አግሪመንቱን ሁሌ አንብባችሁ አግሪ ማለት አለባችሁ ማለት ነው አንሌስ ግን በኋላ ደግሞ የፋይናንስ ኢሹ ምናምን ሊኖር ይችላልና ይሄን ግምት ውስጥ አስገቡ ኦኬ ከዛ ስቴፕ 1 ይላል ስቴፕ 1 ምንድነው ይሄ ሴት አፕ ዩር ሴሌክሽን ፔጅ ሲላ ከዛ ምረጡ ይላል እዚህ ላይኔክስ ኦር አይሶ የተኛውም ነገር ምረጡ ይላል ከዛ እኛ ስቴፕ 1 ላይ ምንድነው እኛ ፎርማት በምን ኦፕሬቲንግ ሲስተም ፎርማት ማድረግ ፈልገናል ኮምፒውተራችን ከዚህ እንመርጣለን ማለት ነው ይሄ የተለያየ ኦፕሬቲንግ ሲስተም ታይፕ ነው ስለዚህ እኛ የምንፈልገው ለምሳሌ ዊንዶውስ 7 ዊንዶውስ 8 ይሄ ለምሳሌ ዊንዶውስ 7 የምለው መረጥኩኝ ኦኬ ዊንዶውስ 7 ስለዚህ ዊንዶውስ 7 ብራውዘር ይላል እዚህ ላይ ይታጫል እዚህ ብራውዘር የሚለው ነካና የኔ ዊንዶውስ 7 ያስቀመጥኩት ኦፕሬቲንግ ሲስተም ምንድነው ብራውዘር ይገ ሴሌክት አደርጋለሁ ማለት ነው ኦፕሬቲንግ ሲስተም ሴሌክት አደረኩኝ ኦኬ ከዛ በኋላ ምንድነው መምረጥ ያለብኝ ቀጥሎ እኔ ቡተብል የሚያደርገውን ዲቫይስ ወይም የሰካውትን ፍላሽ እዚህ ያለጋ ሻው ናው ሻው ኦል ድራይቭስ የሚለው ሲመርጥ እዚህ ብዙ ያሳያል ያመጣል እኔ ግን ምንድነው ይሄን ለምሳሌ ባልመርጥ ምንድነው እዚህ ባልመርጥ ፍላሽን ብቻ ያመጣል ኦሬዲ ፍላሽን ብቻ መቀበል ይችላል ማለት ነው ኦኬ ብዙ ጊዜ የሚመከረው ፍላሽን ፎርማት ብናረግ በጣም ይመረጣል ማለት ነው ፎርማት አድርገን ኦኬ ስለዚህ ፎርማት የሚለው and they will format የሚለው h ይሄንን ፎርማት ያደርጋል ቶታሊ ስለዚህ ፎርማት አድርጎ አዲስ ሶፍትዌሩን ወደ ላይ ይጭናል ማለት ነው ኦኬ ስለዚህ እዚህ ላይ ምንድነው universal USB installer ready to perform the following action ይላል አንደኛ የሚሰራውን ሁለተኛ የሚሰራው ምን አይነት ፋይል ነው እንደዚህ አይነት ፋይሎችን ክሬት ያደርጋል ወይ ሌብሉን ደግሞ የዲቫይስ ስሙን ምን ያርገው ይሰይማል ይላል UUI በሚል ሌብል ያንተ ፍላሽ ሪኔም ያደርጋል ከዛ ዊንዶ ኢንስታለሩን በዛው ላይ ይጭናል ይላል ከዛ እናንተ አስባችሁ ያደረጋችሁት ነገር ስለሆነ yes ማለት ብቻ ነው ማለት ነው ኦኬ yes ስንል ይሄን ያመጣል እንደዚህ አይነት ኢንተርፌስ ያመጣል ከዛ ምንም ችግር ከሌለ እዚህ ላይ ሞር ፎከስ ያረግ ማድረግ ያለብን ምንድነው ሞር ፎከስ ማድረግ ያለብን እዚህ ላይ ነው ማለት ነው ኮምፕሬሽን ሬት ሬሺዮ የሚላል ስለዚህ 100% የሚለው ነው ማለት ነው እዚህ 100% የሚላል ኦኬ ሌላ ኢረር ካለ እዚህ ያሳያችኋል ኦኬ ኢረር ካለ ኢረር አንድ የሚል ከሆነ ኦሬዲ አይሰራም ማለት ነው ስለዚህ ኢረር ካለ በኋላ ሲሰኩ አይሰራም ኦኬ አይሰራም ስለዚህ ይሄ አሁን ስንት % ነው እዚህ ላይ ያሳያል 3% የሚለው እስከ 100% ድረስ ይሄዳል ማለት ነው እስከ 100% ድረስ ይሄድና እስከ 100% ሲጨርስ ምን ያደርጋል ሳክሲፉሊ ጨርሻለሁ ክሎዝ የሚለው ክሎዝ ታደርጋላችሁ ማለት ነው ከዛ በኋላ ፍላሻችሁ ቡተብል ሆኗል ማለት ነው ኦሬዲ ቡተብል ሆኗል ማለት ነው ስለዚህ ይሄንን ሲሰኩ ፋይናል እስከ መጨረሻ ድረስ ያለው በዚህ መልኩ ተቀጣ አሁን ከዚህ በኋላ እናንተ የምትሰሩት ነገር የለም ይሄ ላይን አሩንጋዴ ምንድነው እስከዚህ ድረስ ይጨርስና እዚህ 4% አሁን የሚለው 100% ሲደርስ ቶታሊ ይጨርሳል ራሱ ይዘጋል ስለዚህ ክሎዝ የሚለውን ፎርም ያመጣል አሁን ባክግራውንድ ላይ ራን እንዲያረክ ከፈለጋችሁ ባክግራውንድ ላላችሁ ከዛ ይሄንን ሲጨርስ ይሄንን ፋይናል ክሎዝ የሚለውን ያመጣል አክቲቭ ያደርጋል ስለዚህ እናንተ ይሄንን ክሎዝ ብላችሁ ኦሬዲ ኮምፒውተራችን የሚቀጥለው ስቴፕ ነዳለ ማለት ነው አሁን ቶታሊ ፍላሹን እንዴት ቡተብል እናረጋለን የሚለውን ነው ዛሬ ያየነው ስለዚህ ክፍል 3 ላይ እንዴት አድርገን ፎርማት እናደርጋለን ወደ መጨረሻ ክፍል እናልፋለን ማለት ነው ስለዚህ ደጋግማችሁ ያያችሁ በዚህ መልኩ እንድትሰሩ አሳስባችኋለሁ መልካም ጊዜ ሰብስክራይብ አድርጉና ክፍል 3 በዚህ መልኩ ተከታተሉ መልካም ቆይታ ይሁንላችሁ